በተለያየ ክፍለ ዓለም ያላችሁ የኤልሻዳይ ቴሌቪዥን ተከታታዮች እንዴት አመሻችሁ? እንዴት አደራችሁ? በተለያየ ክፍለ ዓለም ስለምንኖር ላንዳንዶቻችን እየነጋ ነው፣ ላንዳንዶቻችን ደግሞ እየመሸ ነው። በዚህ ምሽት ደግሞ የእግዚአብሔር ፈቃድ ሆኖ ባንድ ላይ እንድንጸልይ፣ ስለ ራሳችን ሆነ ስለ ምድራችን እንድንጸልይ። የእስራኤል አምላክ እግዚአብሔር ይህንን እድል ስለሰጠን እጅግ አድርገን እናመሰግነዋለን። ዛሬ ምሽት የምንመለከተው ስለ ሰላም ነው። ሰላም መጽሐፍ ቅዱስ ውስጥ እንደምናየው ሰላም የእግዚአብሔር ዘላለማዊ እቅድ በሰዎች ሕይወት ውስጥ ሰላም እንዲኖር፣ በእግዚአብሔርና በሰው መካከል ሰላም እንዲሆን፣ በሰውና በሰው መካከል ሰላም እንዲሆን ነው። ሰላም ማለት የችግር አለመገኘት ማለት አይደለም። ሰላም ማለት ከእግዚአብሔር ጋር ታርቀን የእግዚአብሔር ሰላም በውስጣችን፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ በውስጣችን ማደሩ ነው። ሰላም ነቢዩ ኢሳይያስ ለጌታ ኢየሱስ ክርስቶስ በተናገረ ጊዜ በአንዱ እንትን ላይ እንዲህ አለ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የሰላም አለቃ ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋልና። በአሁኑ ጊዜ በምድር ላይ እጅግ የጠፋው ሰላም ነው። ሰዎች የሚቸገሩት ሰላም ማጣት ነው። ሰላም ከማጣት ትዳር በቃ የማይጸናው ሰላም ከማጣት ህብረተሰብ አንድ ላይ መኖር የቻለው እና የማይችለው ሰላም ከማጣት ነው። ሰላም እግዚአብሔር ግን ሰላምን ወደ ምድር ላከ በልጁ በጌታ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ምን አደረገ? የሰላም አለቃ ሆኖ መጣ። ሰላሙ ማለቂያ የለውም። ሰላም ለተቸገሩት፣ ሰላም ለተጨነቁት፣ ሰላም ለሚያዝኑት፣ ሰላም ለሚያለቅሱት፣ ሰላም ለቆሰሉት፣ ሰላም በልዩ ልዩ ሁኔታ ውስጥ ላሉት የእግዚአብሔር ሰላም ብሎ የእግዚአብሔር ቃል ይናገራል። ያ ሰላም ይሁንላችሁ፣ በቤታችሁ በሕይወታችሁ ያ ሰላም ይሁንላችሁ። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ቁጥር 36 ላይ ደቀ መዛሙርቱም ይህን ሲነጋገሩ ይላል፣ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን። እነሱ ቁጭ ብለው ጌታ ኢየሱስ እንዴት እንደተያዘ፣ እንዴት እንደተፈረደበት፣ እንዴት እንደተሰቀለ፣ እንዴት እንደተቀበረ በፍርሃት መንፈስ ሆኖ ያን ያወሩ ነበረ። ተራው የኛ ነው እያሉ እየፈሩ በራቸውን እየዘጉ ስለዚህ ሲነጋገሩ ጌታ ኢየሱስ በመካከላቸው መጣና በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አለ። ዛሬ ምናልባት ማንም የማይደርስላችሁ ሰዎች ትሆናላችሁ። ማንም የማይደርስላችሁ ጥያቄያችሁ ከአእምሯችሁ በላይ፣ ችግራችሁ ከማትችሉት በላይ፣ በቃ ሁሉ ነገር የምታዩት ወደ ግራ ወደ ቀኝ ወደ ላይ ወደ ታች ስታዩ ሁሉ ጨለማ። ያን በምታዩበት ጊዜ ሰላም በቃ ይርቃል፣ የምታደርጉትን ነገር ታጣላችሁ። ዛሬ ግን
በዚህ መልእክት ይህ መልእክት ወደ ቤታችሁ እንዲመጣ ፈቅዳችኋልና በናዝሬቱ በጌታ በኢየሱስ ክርስቶስም ሰላም ለእናንተ ይሁን። ሰላም በቤታችሁ ይሁን። ሰላም በኑሯችሁ ይሁን። ሰላም በትዳራችሁ ይሁን። ሰላም በታሪካችሁ ይሁን። በመውጣት በመግባታችሁ ሰላም ለእናንተ ይሁን። ጌታ ኢየሱስ በማከላቸው ቆሞ ሰላም ለእናንተ ይሁን አለ። ምን ማለቱ ነው? ሁሉ ነገር በቁጥጥር ስር ነው ያለው። እግዚአብሔር ሁሉ ነገር በቁጥጥሩ ስር አርጓል። ስለዚህ እግዚአብሔር በቁጥጥር ስር ስላደረገው ሰላም ነው። በቃ ምንም ሰው ተጨንቆ የሚያደርገው ነገር የለም። እርሱ ስለናንተ ያስባልና የሚያስጨንቃችሁን ሁሉ በርሱ ላይ ጣሉት ነው የተባለው። ለዛ ነው የሚለው እግዚአብሔር ቃል። እርሱ ስለናንተ ያስባልና እናንተን የሚያስጨንቃችሁን በርሱ ላይ ጣሉ። ጭንቀታችን ሲነሳ ሰላም ይመጣል። ጌታ ኢየሱስ ሰላም ለናንተ ይሁን አለ። ዛሬ ምሽት ሆነ ዛሬ ጧት በጌታ ሰላም በጌታ ሰላም ወደ ቤታችሁ መጥተናል። ሰላም ለእናንተ ይሁን። ሰላም በመኖሪያችሁ፣ ሰላም በስራችሁ፣ ሰላም በመውጣታችሁ በመግባታችሁ፣ ሰላም በኑሯችሁ ይሁን። ሰላም የእግዚአብሔር ሰላም፣ የጌታ ኢየሱስ ክርስቶስ ሰላም፣ የጌታ ኢየሱስ የኢየሱስ የምሕረት ሰላም፣ የእውነት ሰላም፣ የድል ሰላም፣ የትንሣኤ ሰላም ከእናንተ ጋር ይሁን። በቤታችሁ ይሁን፣ በሕይወታችሁ ይሁን፣ በታሪካችሁ ይሁን። ሰላም የእግዚአብሔር ሰላም፣ የእግዚአብሔር ሰላም። ሰላም የሕይወት መነካት ነው። ሰላም የክርክር መቅረት ነው። ሰላም በጌታ ላይ ማረፍ ነው። ሰላም የጌታ መገኘት ነው። የሀብት መገኘት የሁሉ ነገር መሳካት አይደለም። ሰላም በማይበል እያለ ጥያቄ እያለ ችግር እያለ ብዙ ነገር እያለ በሽታ እያለ ሞት እያለ ጦርነት እያለ ሰላም አለ። ከእግዚአብሔር የሆነ ሰላም፣ ከእግዚአብሔር የሆነ ሰላም አለ። የዘላለም ሰላም አለ። ስለሆነም ጌታ ኢየሱስ ክርስቶስ ሰላም ይሁንላችሁ አለ። ወገኖቼ የሰላም ዋጋ በምንም መተመን አይቻልም፣ በምንም አይተመንም። ሰላም ለጤና፣ ሰላም ለስራ፣ ሰላም ለራእይ፣ ሰላም ለህይወት፣ ሰላም ለአገር፣ ሰላም ለመሪዎች፣ ሰላም ለተመሪዎች፣ ሰላም ለአስተማሪዎች፣ ሰላም ለተማሪዎች፣ ሰላም ለነጋዴዎች፣ ሰላም ለገበሬዎች። ሰላም የእግዚአብሔር ሰላም። አንዲት አገር አገር ሆና በአንድ ላይ ሰርታ ውላ የምትገባውና ካለችበት ማጥ የምትወጣው ሰላም ሲኖራት ነው። ከእግዚአብሔር የሆነ ሰላም ከላይ ጀምሮ እስከ ታች የምወርድ ሰላም፣ ሰላም። እስኪ ዛሬ እግዚአብሔር ጉልበቴን ይስጠን፣ ድፍረቴን ይስጠን። የሚቃወሙንን የሚያርቁንን ሰዎች ደፍሬን ሄደን ሰላም እንበላቸው። ይሄ ትልቅ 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 ድል ነው። ሰውን ሰላም ማለት ድንቅ ነው። ምክንያቱም ሰላም ካላችኋቸው ሰላማችሁ ይደርሳችኋል አለ ጌታ ኢየሱስ። ሰላማችሁን ካልተቀበሉ ግን ሰላማችሁ ይመለስላችኋል ነው ያለው። ሰላም ሕይወት አለው። ሰላም ኃይል አለው። ከተሰጠ ከተቀበሉ ሊቀበሉ ይችላሉ። እምቢ ካሉ ሊመለስ ይችላል። ሰላም ሰላም ለሁሉ መሰረት ነው። ለሕይወት መሰረት፣ ለአገልግሎት መሰረት፣ ለእምነት መሰረት ነው። ስለዚህ በምድራችን ላይ ስለ ሰላም እንጸልያለን። ለሕዝባችን፣ ስለ ተማሪዎች፣ ለአስተማሪዎች ስለ ሰላም እንጸልያለን። ለመንግስት ስለ ሰላም እንጸልያለን። የእግዚአብሔር ቃል ይላልና
سلام كالي دينكنا تأمرات يونال سمن أفريقا ويو سنت أغسطين يمبالو جيتا بيوتاتشو يادرغون إياسبو سيام سقنوت إنهو نكاهن هيوتيم ودي سلام تلوت آلو إنهو نكاهن هيوتيم ودي سلام تلوت إندي دنكنو كبر لأب كبر لولد كبر لمنفس قدوس يهون إنهو نكاهن هيوتيم ودي سلام تلوت يهيو السلام يا دورو ياسچنك ينبره خلاحكو لايتنسا إنن تلمامدونا إن يكزيابر سو يبيت كريسيان أبات تبلو يمترو إنهو نكاين يالو هيوتيم ودي سلام تلوت سلام بمني معنات واقع يمك جزانو سلام بطعم ودنو يكزيابر لجي نادرتو يسوس سلامين اندناغن ودمس قلهه ده دي منافسسه كزيابر غالي استاركن كراساتين غالي استاركن كرس برس غالي استاركن اونتين لغلطلن يكزيابر لجي نادرتو يسوس تغلطه سلزيهم إننا أنتم إهنن أي يسوسين في اللفين لنقنان ينكلال لوغنوشي إننا أنتم إني يبيت كريستيان أبات يمسكروتين لنمسكر إنكلال لن إنهو نكاهن هيوتهم ودي سلام تلوته اندي دنك مسكرين نتنو اندي دنك مسكرين نتنو جيتا يسوس ودي هيوته بغباقن يغباقن تزلينيال يكزيابر منفس هيوتين بنكاك انت الزلنيال بيوتي لا يمت او سلام بيوتي لا يمت او رفت بيوتي لا يمت او ستتا بقوان قوام الناغر مجلس يمايشالنو سلام كزيابر يهوني سلام انهو نكاهن هيوتين ودي سلام تلوت كبر لأب كبر لولد كبل لمنفس قدوس يون وغنوچه سلام يراي هلو مجمرانو سلام يفكر هلو مجمرانو يؤنت هلو مجمرانو يفوس هلو يدستا هلو يرغاتا هلو يلوت هلو مجمرانو سلام لنانته يون سلام بنوراتو يهون زاري اغزيابير سلامين بيتوبيا لا يامتا بيتوبيا بيت منغست لاي بيتوبيا نا بارلما لاي بيتوبيا حزب لاي بيتوبيا بيت كنيت لاي بيت كريستيان لاي اغزيابير سلامون يامتا بوطاتو لاي سلامون يامتا بتلالقوچو لاي سلامون يامتا بمريوچو لاي سلامون يامتا سلام كجيتا كاغزيابير سلام بمدراچن لاي سلام يهوني يكزيابر قوانقوا سلام يهوني يكزيابر ستوتا سلام يهوني يكزيابر دنكسرا بيوتاچن يغلط بماكلاچن يغلط سلام يا عندنت مجمريا سلام يا مياياس مجمرا يا متاقاقف مجمرا يا عندلا يا مقواز عندلا يا مسرات عندلا يا مادق مجمرا سلام يا اسفلغال يكزيابير سلام انهو نكاهن هيوتهم ودي سلام تلوته ملوت يملوت اكزيابير وغنوچه سلام يراي هلو مجمريانو كزانو يمجمرو هلو نگر جيتا يسوس كريستوس اسقدماچو اغزيابير منغستر قون انفلغو كذا بوحالا ሁሉም ነገር ይጨመርላችሁ አላለ من ማለቱ ነው የእግዚአብሔር መንግስት የሰላም መንግስት ነው የእግዚአብሔር መንግስት የጸጥታ መንግስት ነው የእግዚአብሔር መንግስት የእረፍት መንግስት ነው የእግዚአብሔር መንግስት የህይወት መንግስት ነው የእግዚአብሔር መንግስት የሙላት መንግስት ነው ስለዚህም
የእግዚአብሔር መንግስት የሚያስደንቅ መንግስት ነው። ስለዚህም ሰላም ሰላም ይሁንልን ሰላም ይሁንልን። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ጌታ ኢየሱስ እንዲህ አለ፣ ሰላምን እተውላችኋለሁ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደምሰጥ አይደለም። እግዚአብሔር የሚሰጥ ሰላም እግዚአብሔር የሚሰጥ ሰላም የሚያሳርፍ ሰላም ነው። የሚያሳርፍ ሰላም እግዚአብሔር የሚሰጥ ሰላም ለግለሰብ ሰላም፣ ለህብረተሰብ ሰላም፣ ለአገር ሰላም፣ ለዓለም ሰላም፣ አስደናቂ ሰላም። ሰዎች ተባብሮ ሰዎች ውል ተፈራርሞ የሚያገኙት ሰላም አይደለም። ይሄ ዓለም እንደሚሰጥ ሰላም አይደለም ማለት። አንድ ጊዜ አንድ የሂንድ ክርስቲያን ከሂንድ አገር የሆነ ሰው በጀኔቫ ላይ ተገናኘንና ይሄ የተባበሩት መንግስታት መሪዎች መጥቶ ንግግር የሚያደርጉበትን መድረክ አሳየኝ። እና በዛ መድረክ ላይ ወጥተን እንድንጸልይ ጠየቀኝና ወጥተን ጸለይን። በዛ መድረክ ላይ ያልተናገሩ የዓለም መሪዎች የሉም። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የምናገሩት ስለ ሰላም ነው። ነገር ግን እነሱ እዛ ሰላም ይናገራሉ። ከዛ ግን በሀገራቸው በቤታቸው በቃ ትልቅ ሰላም የለም። ሰዎች ስለ ሰላም ይናገራሉ። የሰላም አለቃን ካላወቁ ሰላም የለም፣ ሰላም የለም። እና ስለዚህ የህብረ የአንድነት መሰረት ነው፣ የእድገት መሰረት ነው፣ የእውቀት መሰረት ነው፣ የማስተዋል መሰረት ነው ሰላም። እኔ ሰላምን እተውላችኋለሁ። ጌታ ኢየሱስ ከዚህ ምድር ወሄደ ጊዜ ለሐዋርያቶቹ ወርቅ አልተወላቸውም፣ ብር አልተወላቸውም፣ ንብረት አልተወላቸውም። የተወላቸው ሰላምን ነው። በምንም ሁኔታ ውስጥ ቢሆኑ በሰላም እንደሚኖሩ፣ በሰላም እንደሚዘልቁ የሚያስደንቅ ነው። የሐዋርያቱን ሕይወት በምናጠናበት ጊዜ እነ ጳውሎስን ሕይወት እስር ቤት እየተቀመጡ እስር ቤት እያሉ ደስ ይበላችሁ፣ አሁን እምላለሁ ደስ ይበላችሁ ብሎ ስለ ደስታ ይናገራል። ሰው እስር ቤት ሆኖ ስለ ደስታ ይናገራል? እንደዛ ነው። የሚያስደንቅ ነው። ነገር ግን ጌታ እግዚአብሔር የሰጠው ሰላም ዓለም እንደሚሰጥ አይደለም። አካባቢ ከአካባቢ የሚመጣ ሰላም አይደለም። ከሁኔታ የሚፈጠር ሰላም አይደለም። ከዘላለም ዘላለም የሚመጣ ከእግዚአብሔር ዘንድ የሚመጣ የሰዎችን ሕይወት ውስጣዊ ሕይወት የሚገለባብጥና የሚያድን ሰላም ነው። ሰላም የእግዚአብሔር ሰላም የእግዚአብሔር ሰላም። ሰላምን እተውላችኋለሁ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደምሰጥ አይደለም። ጌታ የሚሰጠው ሰላም ማለቂያ የሌለው ነው፣ ማለቂያ የሌለው ነው። ሰዎች ሰላምን በሚያገኙበት ጊዜ ምንም ነገር አጥተው ሰላምን ሲያገኙ እንዴት ደስ ያሰኛል። ከሰላም ጋር የሚወዳደር በዚህ ምድር ላይ የለም። ዛሬ የእስራኤል ቅዱስ እግዚአብሔር በምድራችን ላይ ሰላምን ያምጣ። በምድራችን ላይ የእግዚአብሔር ሰላም ይምጣ። በሕዝባችን ላይ፣ በመንግስታችን ላይ፣ በምድርቷ፣ በአሰራሩ ላይ፣ በሁሉ ላይ፣ በእቅዱ ላይ የእግዚአብሔር ሰላም ይምጣ። የእግዚአብሔር ሰላም የእግዚአብሔር ሰላም በፊልጵስዩስ መልእክት ምዕራፍ 4 ቁጥር 7 ላይ የእግዚአብሔር ቃል እንዲህ ይላል፣ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። የክርስቶስ ኢየሱስ ሰላም አእምሮን ሁሉ የሚያልፍ አእምሮን ሁሉ የሚያልፍ
የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ኦ ልቡ በሰላም የተጠበቀ አእምሮ በሰላም የተጠበቀ በምድር ላይ እንዴት የተባረከ ሰው ነው! እንዴት የተባረከ ሰው ነው! አእምሮ በሰላም የተጠበቀ ልቡ በሰላም የተጠበቀ እንዴት የተባረከ ሰው ነው! ሰላም ይሁንላችሁ። ሰላምን እሰጣችኋለሁ። እኔም እሰጣችሁ ሰላም ዓለም እንደምሰጥ አይደለም ይላል። ስለዚህ ጌታ የሚሰጠው ሰላም ማለቂያ የለውም። ከአእምሮ የሚያልፍ ሰላም ነው። ምን ማለት ነው? በእውነት አንረዳውም። ሰፊ ስለሆነ፣ ውቅያኖስ ስለሆነ ቋንቋ አይገኝለትም። እንደዚህ አይነት ሰላም በምድር ላይ በሰው መገለጥ በሰው መገኘት ስለማይችል አስደናቂ ሰላም ነው። ስለዚህ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። የእግዚአብሔር ሰላም ካለመታወክ ይጠብቃል፣ ከመታወክ ይጠብቃል። የእግዚአብሔር ሰላም ከመጥፎ ውሳኔ ይጠብቃል። የእግዚአብሔር ሰላም ከጥላቻ ይጠብቃል። የእግዚአብሔር ሰላም ከሁሉ ይጠብቃል። ወገኖቼ፣ ያ ሰላም ዛሬ የእስራኤል አምላክ እግዚአብሔር በአእምሯችን ላይ በውስጣችን ላይ የእግዚአብሔር ሰላም ይረፍ። የሚያሳርፍ ሕይወቴን የሚያሳርፍ ሕይወቴን የሚያሳርፍ ሰላም ዛሬ የሚያስፈልገን ሰላም ነው። ከሰዎች ጋር ሰላም፣ ከስርዓቱ ጋር ሰላም፣ ከሰራተኛ ጋር ሰላም፣ ከአሰሪ ጋር ሰላም። ሰላም የሚያስፈልገን የዘላለም እግዚአብሔር በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ሰላም በእኛ ላይ ያምጣው። ሰላም ሰላም የሚያለው ሰው በውስጡ የሚያስበው ምን እንደሆነ ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ከቁጥር 8 እስከ 9 እንደዚህ ይላል። በቀረውስ ወንድሞቼ እውነተኛ የሆነውን ነገር ሁሉ፣ እውነተኛ ነገር ስታስቡ ሰላም አላችሁ። ጥምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ጽድቅን የሚያስብ ሁልጊዜ ሰላም አለ። በጽድቅ ሐሳብ ውስጥ የምረብሽ የሚያውክ የለም። ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ ትልቅ በረከት ነው። ይሄ በምድር ላይ እንደዚህ አይነት በረከት የለም። ጽድቅ የሆነውን ነገር ሁሉ ማሰብ፣ ንጹህ የሆነውን ነገር ሁሉ ማሰብ፣ ፍቅር ያለበትን ነገር ሁሉ ፍቅር ኃይል አለው። ፍቅር ዓለምን ይገዛል። ፍቅር ወገኖቼ፣ እንደ ፍቅር በምድር ላይ ኃይል ያለው የለም። ፍቅር ያለ ጦርነት ያሸንፋል። ፍቅር ያንበረክካል። ያለ ጉልበት ያንበረክካል። እንደ ፍቅር ኃይል የለም። ፍቅር ያለበትን ነገር በምናስብበት ጊዜ ምን ሆናል መሰላችሁ? ህይወታችን ይባረካል። ህይወታችን ይባረካል። አእምሮአችን ይለመልማል። የአእምሮ ልምላሜ እናገኛለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስም በህይወታችሁ ላይ ያለው ጭንቀት፣ በኑሯችሁ ላይ ያለው ጭንቀት፣ የሚያሳስባችሁ ነገር በክርስቶስ ኢየሱስ ስም በክርስቶስ ኢየሱስ ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከአእምሯችሁ ላይ ይነሳ። ሰላም የማይሰጣችሁ እረፍት የማይሰጣችሁ በአእምሯችሁ ውስጥ እየጉላላ ብዙ ነገር የሚያጉላላችሁ ነገር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነቅሎ ይውጣ።
ተነቅሎ ይሄድ እረፍት በክርስቶስ ኢየሱስ ስም ሰላም በክርስቶስ ኢየሱስ ስም ፍቅር በክርስቶስ ኢየሱስ ስም ይቅርታ በጌታ በኢየሱስ ክርስቶስ ስም ምሕረት በጌታ በኢየሱስ ክርስቶስ ስም ፍቅር የሆነውን ሁሉ መልካም ወሬ ያለበትን ሁሉ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። አስቡ እነዚህን አስቡ ከጌታ የሆነውን አስቡ አስቡ ምክንያቱም በአሳባችን ያለው ወይ ሰላምን ይሰጠናል ወይም ደግሞ ይረብሸናል። ስለ ፍቅር ስናስብ ስለ ንጽህና ስናስብ ስለ ጽድቅ ስናስብ ስለ እውነት ስናስብ ውስጣችን ምን ሆናል? ይታደሳል። ዛሬ የምንጸልየው በዛ አካባቢ ነው። ለምድራችን የምንጸልየው ለህዝባችን ለመንግስታችን የምንጸልየው ባዘል ላይ ላሉት ህዝባችን የምንጸልየው በዚህ አካባቢ ነው። የእግዚአብሔር ሰላም በላችሁ ላይ እንድመጣ የእግዚአብሔር ሰላም በላችሁ ላይ እንድመጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር የተማራችሁትን ለመልካም ወሬ ያለበትን ነገር ሁሉ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ አለ። አይ እምሯችን ያን ካሰበ ምን ሆናል? እረፍት ይሆናል። የእስራኤል አምላክ እግዚአብሔር በእረፍቱ ይሙላል፣ በጸጋው ይሙላል። እግዚአብሔር በእረፍት በጸጋ በሰላሙ ይሙላል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ያ የእግዚአብሔር ሐሳብ ነውና ይሙላን እግዚአብሔር በዛ። ይህንን አስቡ አለ። ከዛ በኋላ የሰላምም አምላክ ከእናንተ ጋር ይሆናል። ሰላም ሰላም የሰላም አምላክ ከኛ ጋር ይሆናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ የእግዚአብሔር ሰላም በቤታችሁ ይግባ፣ በሕይወታችሁ ላይ ይሁን፣ በኑሯችሁ ላይ ይሁን፣ በምድራችን ላይ በሚሰራ ሁሉ ላይ የእግዚአብሔር ሰላም ይረፍ። በምድሪቷ ላይ በሚደረገው ነገር ሁሉ የእግዚአብሔር ሰላም ይረፍ። የእግዚአብሔር እውነት፣ የእግዚአብሔር ጽድቅ፣ የእግዚአብሔር ንጽህና ይረፍ። እኛም በዛ አስበን በዛ እንድንፈወስ የእስራኤል ቅዱስ እግዚአብሔር ይርዳን። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖች። እግዚአብሔር ድንቅ አምላክ ነው። እግዚአብሔር የዘላለም አምላክ ነው። በዚህ መዝመር እንጸልያለን። በዚህ ጥምቀት ወር፣ በዚህ በጥቅምት ወር ይህንን ጸሎት ጀምረናል። ትላንት ነው የተጀመረው፣ እንደገና ይቀጥላል። ነገ ደግሞ ከአዲስ አበባ ስቱዲዮ ይቀጥላል። ከነጎዲያም ደግሞ ከዛ ይቀጥላል። ሁላችሁ በዚህ ላይ እንድትስማሙና እንድትጸልዩ፣ ሌሎቹን እየቀሰቀሳችሁ እንድትጸልዩ አደራ እንላለን። ይሄ ለምድራችን እጅግ አስፈላጊ ነው። ለሕዝባችን እጅግ አስፈላጊ ነው። ለአየሩ፣ ለአፈሩ፣ ለሁኔታ ሁሉ እጅግ አስፈላጊ ነው። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። አሜን። ለዘላለም እስከ ዘላለም ለእግዚአብሔር ይሁን። እግዚአብሔር ይመስገን። እነሆ ነካኸኝ፣ እነሆ ነካኸኝ፣ ሕይወቴም ወደ ሰላም ተለወጠ። ድንቅ ነው። የእስራኤል አምላክ እግዚአብሔር በናዝረቱ በጌታ በኢየሱስ ክርስቶስ ስም ሕይወታችሁን ይንካ፣ ኑሯችሁን ይንካ። የናዝረቱ ኢየሱስ ቤታችሁን ይንካ፣ ትዳራችሁን ይንካ። የዘላለም እግዚአብሔር መውጣታችሁን ይንካ፣ መግባታችሁን ይንካ። እግዚአብሔር ይባርካችሁ። በሰላም ተባረኩ። በሰላም እረፉ። በሰላም ውጡ። በሰላም ግቡ። የእግዚአብሔር ሰላም በእናንተ ላይ ይሁን። እግዚአብሔር ይባርካችሁ። የእስራኤል አምላክ እግዚአብሔር ይባርካችሁ። በረከቱም በእናንተ ላይ ያድርግ። ክብር ለዘላለም እስከ ዘላለም፣ ክብር ለዘላለም እስከ ዘላለም፣ አሁንም ለዘላለም እስከ ዘላለም ለሰራዊት ጌታ ለእግዚአብሔር ይሁን።